there you go okay ልጅ ያለቀሰች ነበር I missed it okay ከዚህ በኋላ የምናየው ምንድነው files and folders ነው ምን ማለት ነው files and folders ማለት ይሄ ማለት exactly draw እናንተ መስሪያ ቤት ያያላችሁ ወይም ደግሞ ሀገር ቤት ያያላችሁ የምታውቁት ይሄ በአቃፊ መልክ የሚቀመጠው አቃፊው ምን እየተባለ ይጠራል ፎልደር ይባላል ማለት ነው አቃፊው ውስጥ የሚቀመጡ ነገሮች በሙሉ ምን እየተባሉ ይጠራሉ ፋይል እየተባሉ ይጠራሉ ማለት ነው therefore ፋይል የሚባለው ምንድነው አቃፊ ውስጥ ፎልደር ውስጥ የሚቀመጥ ማለት ነው ኮምፒውተርም ሲሰራ እንደዛ ተደርጎ ነው የተሰራው ስለዚህ ፋይልን የሚይዝልን ነገር ኮንቴነሩ ምን እየተባለ ይጠራል ማለት ነው ፎልደር ይባላል ማለት ነው ፋይልን የሚይዝልን ከሆነ አለበለዛ ደግሞ ፋይሉ ደግሞ ፎልደር ውስጥ የሚገባ ከሆነ ያ ምን እየተባለ ይጠራል ማለት ነው ፋይል እየተባለ ይጠራል ማለት ነው now the question is how can we create a folder እንዴት ነው ክሬት የምናደርገው አሁን ፎልደርን ኮምፒውተር ላይ አሁን ለምሳሌ እንበልና በሪል በሆነው ላይፍ ስንመጣ ፎልደርን ክሬት ለማድረግ ምንድነው የምናደርገው ፊደል ከሱቅ መግዛት ኦር ደግሞ ራሳችን መስራት ካለብን ወረቀት ትልቅ ካርቶን ነገር ቀደል ልንሰራ እንችላለን እዚህ ኮምፒውተር ላይ ግን እንዴት ነው ፎልደርን ክሬት የምናደርገው የሚለውን ኤክስፕሌን አደርግላችኋለሁ እንደነገርኳችሁ ፎልደር ማለት አቃፊ ነው ብያችኋለሁ ፋይል ማለት ፋይሉ አክቹዋል ዶክመንቱ ማለት ነው በኋላ ላይ ወርድን ስትማሩ ኤክሴልን ስትማሩ አክሰስን ፓወርፖይንትን ስትማሩ በደንብ ኤክስፕሌን እያደረኩላችሁ መጣለሁ ግልጽ ይሆንላችኋል ፎልደር የሚለው ግን እነሱን ለማቀፍ ወይም እነሱን ለማያዝ የሚጠቅመን ማለት ነው ለምሳሌ እዚህ ጋር ይሄን ሚኒማይዝ ላድርገው ፐርፌክት ኦኬ ናው ፎልደር የሚለውን ለማየት ያክል ፎልደር ክሬት ለማድረግ መጀመሪያ ማንኛውንም በነገራችን ላይ ፕሮግራመርም ሆኑ ኦር ደግሞ እንበልና ኔትወርክ አድሚኒስትሬተርም ብትሆኑ ሲስተም አናሊስትም ብትሆኑ ፎልደር ክሬት ማድረግ አለባችሁ አንድ ካምፓኒ ውስጥ ገብታችሁ ፎልደር ማለት አቃፊው ነው ብያቸዋለሁ ፎልደር ውስጥ የሚቀመጠው ፋይል ነው ፋይል ውስጥ የሚቀመጠው ዳታ ነው ስለዚህ ሃይራርኪ ምን ይመስላል ብትባሉ ዳታ አላችሁ የተጻፈው ነገር ማለት ነው እሱን ፋይል ውስጥ ታደርጉታላችሁ ፋይሉን ፎልደር ውስጥ ጨምራላችሁ ማለት ነው therefore ፎልደር ለመፍጠር ምንድነው የምታደርጉት በሁለት መልኩ በሶስት መልኩ ፎልደር ክሬት ማድረግ ትችላላችሁ ምንድነው የምታደርጉት እዚህ ጋር እንደምታዩት ቢጫ ምልክት ያላት አለች እቺ ቢጫ ምልክት ያላት ምን ትባላለች ኤክስፕሎረር ትባላለች ፋይል ኤክስፕሎረር ነው የምትባለው እሷን ክሊክ ታደርጋላችሁ እሷን ክሊክ ስታደርጉ all this explorer ያመጣላችኋል ባለፈው ነግሬያችኋለሁ ዋናው ድራይቫችን ሲ ነው ብያችኋለሁ ከዛ እዚህ በቀኝ በግራ በኩል ያሉት ላይ ትመጡና ሲን ክሊክ ታደርጋላችሁ እዚህ ጋር መታችሁ የፈለጋችሁትን ፎልደር ክሬት ማድረግ ትችላላችሁ ለምሳሌ እኔ አሁን እዚህ ጋር መጥቼ ራይት ክሊክ አድርጌ ክሬት ለማድረግ ተመልከቱ ፎልደር ክሬት ለማድረግ ምን አድርጉ ነው የሚላል ራይት ክሊክ አድርጉ የምትፈልጉ ቦታ ይላል ከዛ ኒው ብላችሁ ኒውን ምረጡ ይላል ፎልደር የሚለውን ትነካላችሁ ራይት ክሊክ ነው የምታደርጉት ባለፈው ራይት ክሊክ ማለት ምን ማለት ነው የሚለውን ነግሬያችኋለሁ ማውዛችሁን ስታዩት ማውዛችሁ ላይ ማስቀመጥ ያለባችሁ መሐከል ጣታችሁን እዚህ ጋር ጠቋሚ ጣታችሁን ደግሞ በአንደኛው ሳይድ አድርጋችሁ ነው የምታስቀምጡት ስለዚህ በመሐል ጣታችሁ ትነኩ ተመልከቱ ልመለስና ወደዚህ በመሐል ጣታችሁ ክሊክ ስታደርጉ ምን ይመጣላችኋል ማለት ነው እነዚህ ሜኑዎች ይመጣሉ ከነዚህ ውስጥ ኒው የሚለውን ትመርጣላችሁ ፎልደር የሚለውን ትነካላችሁ ማለት ነው ፎልደር ማለት ምን ማለት ነው አቃፊ ማለት ነው ኦኬ ይሄ ፎልደር ለምሳሌ ምን ልበለው ኮምፒውተር ፕራክቲስ ልበለው very good perfect አሁን ተመልከቱ ኮምፒውተር ፕራክቲስ የሚባል ከፈቱ ክሬት አደረኩ ለመፍጠር ምንድነው ያልኩት ራይት ክሊክ ኒው ፎልደር ነው ያልኩት ከዛ በኋላ ይሄንን ደብል ክሊክ ስታደርጉት ጠቅጠቅ ስታደርጉ ማለት ነው አውቶማቲካሊ ፎልደሩን ይከፍትላችኋል እዚህ ውስጥ ነው ፋይል የምታስቀምጡት ማለት ነው therefore ፋይል አቃፊ ነው ፎልደር አቃፊ ነው የምትባሉት በዛ ነው ማለት ነው ሲን እስኪ ኤክስፓንድ ላድርጋት በዚህ በግራ በኩል ይታያችሁ እንደሆነ ሲ ላይ መታችሁ ኤክስፓንድ ስታደርጉ ይሄ ፎልደር ምንም አይነት ነገር የለውም በውስጡ እያለ ይነግራችኋል ማለት ነው ተመልከቱ አሁን እዚህ ፎልደር ላይ የምትፈጥሯቸው ነገሮች በሙሉ ምን እየተባሉ ይጠራሉ ማለት ነው ወይም ፎልደርን ማቀፍ ይችላል አይታችሁ ከሆነ ትልቅ አቃፊ ትንንሽ የክላሰሮችን ባንድ ላይ ያቅፋል አይደል ስለዚህ ፎልደርን አቅፏል ማለት ነው እንደዛ ማድረግ ትችላላችሁ ኦር ደግሞ አንድ ፎልደር ደግሞ አቃፊ ሳይኖረው ግን ፋይል ብቻ ሊኖረው ይችላል ይሄን ማድረግ ትችላላችሁ ይቆራረጣል አሁን can you hear me ሪከርድ ሲያደርግ ጥሩ ነው የሚሆነው እንግዲህ ዝም ብላችሁ ማዳመጥ ነው የሚሻለው መሰለኝ አይ ቲንክ ሰዓትም እየሄደብን ስለሆነ it's unfortunate okay ስለዚህ ይሄንን አቃፊ ያለን ከኔክስት ዊክ በኋላ ስዊች ለማድረግ ሞክራለሁኝ ያንን ነገሮች ስለዚህ ይሄ ፎልደር ላይ መታችሁ ኤኒቲንግ ክሬት ማድረግ ትችላላችሁ ማለት ነው ክሬት የምታደርጉት ምንድነው ማለት ነው ነምበር 1 ፋይል ክሬት ማድረግ ትችላላችሁ እዚህ ጋር መታችሁ ፋይል ክሬት ማድረግ ትችላላችሁ ኦር ፎልደር ክሬት ማድረግ ትችላላችሁ ሌላ ፎልደር ውስጥ መጨመር ከፈለጋችሁ ልክ እንደ ቅድሙ ራይት ክሊክ ታደርጋላችሁ ኒው ትሉታላችሁ ተመልከቱ ኮምፒውተር ፕራክቲስ ነው የሚለው ይሄንን ዊንዶውስ ልበለው ታያችሁ ሁለተኛ ላይ እዚህ ታችኛው ላይ መጣና ውጪ ማለት ነው ልክ ስለዚህ አሁን ይሄ ኮምፒውተር የሚለው ማን የሚባል ዊንዶው ማን የሚባል ሌላ ፎልደር አለው ማለት ነው በውስጥ ዊንዶውስ የሚባል
ወርድ የሚባል ደግሞ ከፈለኩ ራይት ክሊክ ኒው ፎልደር ከዛስ ምን ልበለው ወርድ አልኩት ኤክሴል የሚባል ስጠሩ ብትባሉ ራይት ክሊክ ኒው ፎልደር ትከፍቱና ኤክሴል ትሉታላችሁ ማለት ነው አሁን ላሳያችሁ እቺን ኤክስፓንድ ላርጋት ይታያችኋል ይሄን ኤክስፓንድ ሳረገው ልጆቹ እነዚህ ቺልድረን አሉት ማለት ነው ማን የሚባል ኤክሴል የሚባል ዊንዶውስ የሚባልና ወርድ የሚባሉ ቺልድረን አሉት ማለት ነው ስለዚህ እንደዚህ አድርጋችሁ የምትሰሩ ከሆነ ይሄ ትልቅ ፎልደር ከዛ በውስጡ ሌሎች አቃፊዎች ማለት ነው አሁን ኤክሴል ላይ አንድ ሌላ ፋይል መጨመር ከፈለኩ ራይት ክሊክ አድርጌ እዚህ ኤክሴል ላይ ክሬት ማድረግ ይችላል ማለት ነው ዋናው ቁም ነገር ምንድነው ፎልደር ማለት አቃፊው ነው ውስጥ ያሉት ነገሮች ደግሞ ፋይል ይባላሉ ማለት ነው አቃፊ ሊይዝ ይችላል ኦር ደግሞ ፋይል ሊይዝ ይችላል ብዬ ነው የነገርኳችሁ ማለት ነው ክሬት ለማድረግ is not really a complex thing እንደዚህ ነው የምታደርጉት now the next step የምናየው ምንድነው how can I move እንዴት ነው የማደርገው ፎልደሮችን ተመልከቱ አሁን እዚህ ጋር ልምጣ ማን የሚባላለኝ ኤክሴል የሚባላለኝ ወርድ ዊንዶውስ የሚባላለኝ ወርድ የሚባላለኝ አሁን ወርድ የሚባል ፎልደር አለኝ እዚህ ጋር መጥቼ ስቱደንት የሚባል አንድ ሌላ ፎልደር ፈጠርኩ ራይት ክሊክ አድርጌ ስቱደንት ግን መፈጠር የነበረበት ተመልከቱ ስቱደንት ግን መፈጠር የነበረበት የት ውስጥ ነበር ወርድ ውስጥ ነበር እዚህ ጋር አብሮ መፈጠር አልነበረበትም ወርድ ውስጥ ነው መግባት ያለበት ተባላችሁ ስለዚህ አንድን ፎልደር ወደ ሌላ ፎልደር ሙቭ ለማድረግ ክሊክ ታደርጉና ትጎትቱታላችሁ ተመልከቱ ትጎትቱታ ይታያችኋል እንዴት እንደሚመጣ ጎተትኩትና ወስጄ ወርድ ላይ ስደርስ ሃይላይት ያደርግልኛል ወርድ ላይ እለቀዋለሁ ስለዚህ ይሄ ፎልደር ወደ የት ሙቭ አደረገ ማለት ነው ወደ ወርድ ኪወርድ ልክፈተው ስቱደንት የሚባላልኝ ማለት ነው ተመልከቱ ይሄን ኤክስፓንድ ባደረገው ኮምፒውተር የሚባለው ኤክሴል ዊንዶውስ እና ወርድ የሚባላልኝ ከዛ ስቱደንት የሚባለው እዚህ ውስጥ ገባልኝ ማለት ነው ስለዚህ አንድን ፎልደር ከአንድ ቦታ ወደ አንድ ቦታ ወስዳችሁ ዳምፕ ለማድረግ ከፈለጋችሁ ድራግ አድርጋችሁ ነው የምትሰሩ ማለት ነው ለምሳሌ እዚህ ጋር ፋይናንስ የሚባል አንድ ፎልደር ክሬት ላድርግ ፋይናንስ የሚባለው ፎልደር ማን ውስጥ ነው መግባት ያለበት ተባላችሁ ኤክሴል ላይ ነው ከተባላችሁ ትጎትቱና ክሊክ ታደርጋላችሁ ትጎትታላችሁ ኤክሴል ውስጥ ጨምሩታላችሁ እሺ ኤክሴል ላይ ጨመረልኝ ማለት ነው ኤክሴል ትከፍተው ይኖራል ማለት ነው therefore ይሄ ምን እየተባለ ይጠራል ሙቪንግ ፋይል እየተባለ ይጠራል ሙቭ ስታደርጉ ግን ትልቁ ችግር ምንድነው ሙቭ ካደረጋችሁ በኋላ ኦሪጂናል ቦታው ላይ አታገኙትም ይታያችኋል ኦሬዲ ሙቭ ተደርጎ ገብቷል እኔ ግን እዚህ መጣሁና ተመልከቱ በደንብ አንደርስታንድ አድርጉ እዚህ ጋር ወርድ ላይ መጣሁና ወርድ ላይ ስቱደንት አለኝ ኤክሴልም ላይ እኮ ስቱደንት እንዲኖረኝ ይፈልጋለሁ ብል ኮፒ አደርጋለሁ ኮፒ ፔስት የሚባለው እሱ ነው ስለዚህ ምን ታደርጋላችሁ ወርድ ላይ ትመጣላችሁ ይቺ ላይ ራይት ክሊክ ታደርጋላችሁ ፎልደሩ ላይ ኮፒ ሚላል ይታያችኋል ኮፒ ማለት ምን ማለት ነው ይሄ ኦሪጂናሊ ወርድም ላይ ሳይጠፋ ከዛ በኋላ እዚህ ኤክሴል እንከፍትና ራይት ክሊክ አድርጌ ፔስት ለዋለሁ ፔስት ማለት ነው ለጥፍ ማለት ነው ኮፒ ያደርጋል ከዛ ወስዶ ይለጥፍልኛል ማለት ነው ያንን የምናደርግ ከሆነ ምን ይባላል ኮፒንግ ፋይል ይባላል ማለት ነው ሁለቱንም ለመስራት ሙቭ ለማድረግ ድራግ ኤንድ ድሮፕ ነው የምታደርጉት ያው ድራግ ኤንድ ድሮፕ የሚባለው እሱ ነው ኮፒና ፔስት ለማድረግ ደግሞ ኮፒ ፔስት ትሉታላችሁ አይ ሌላ ቦታ እንዳይኖር ፈልጋለሁ ከት አድርገው ለማለት ከፈለጋችሁ ደግሞ ከትና ፔስት ካደረጋችሁ ልክ እንደ ሙቭ ነው የሚቆጠረው ማለት ነው ከት አደረጋችሁ የሆነ ቦታ ወስዳችሁ ሙቭ አደረጋችሁት ማለት ነው ሾርት ከቶች አሉ ኮፒ ለማድረግ ኮንትሮል እና ሲን መንካት ትችላላችሁ ማውዝ ራሱ መጎተት አይጠበቅባችሁ ፔስት ለማድረግ ኮንትሮል እና ቪ ከት ለማድረግ ኮንትሮል እና ኤክስ ማድረግ ትችላላችሁ ማለት ነው ለምሳሌ እዚህ ጋር ፋይናንስን ወርድም ላይ መውሰድ ከፈለኩ ኮንትሮል እና ሲን ነካው ኮፒ ያደርገልኝ ማለት ነው ከዛስ ወርድ ላይ መጣለው ወርድ ላይ አሁን ፋይናንስ የለኝም ኮንትሮል እና ቪን ስነካ ፔስት ያደርጋል ማለት ነው ስለዚህ ኮንትሮል እና ሲ ኮፒ ነው ኮንትሮል እና ቪ ፔስት ነው ማንኛውም ዊንዶውስ አፕሊኬሽን ላይ ኮንትሮል እና ሲ ያደረጋችሁ ማለት ኮፒ ያደረጋችሁ ማለት ነው ኮንትሮል እና ቪ ያደረጋችሁ ማለት ፔስት ያደረጋችሁ ማለት ነው good now ሌላውና በጣም ኢምፖርታንት የሆነው ነገር ምንድነው ለምሳሌ ፋይሎቻችሁ አሁን እኔ እንበልና ከዚህ እኔ ለአንድ ሰው ፋይል መላክ ፈለኩ ከዚህ እንበልና ያለው የዩኤስቢ ድራይቭ 4 ሜጋባይት ብቻ ነው የኔ ፋይል ግን 8 ሜጋባይት ነው 8 ሜጋባይት የሆነ ፋይል 4 ሜጋባይት ውስጥ ያለች ፍላሽ ዲስክ ውስጥ እንዴት ነው የምጨምረው ብትሉ ያን ለማድረግ የምንጠቀምበት ቴክኒክ ምን ይባላል ኮምፕረስ እየተባለ ይጠራል ማለት ነው ኮምፕረስ ማለት ፋይሉን መጭመቅ ማለት ነው አያችሁ ስትጨምቁት ያንሳል ሳይዙ እያነሰ ነው የሚመጣው ለሚሾይ ያን ለማድረግ ምንድነው የምታደርጉት ተመልከቱ እዚህ ልምጣ ተመልከቱ አሁን ይሄንን እንምጣና እዚህ ኮምፒውተር ላይ ልምጣ ለምሳሌ ተመልከቱ ይሄን ኮምፒውተር ላይ ስመጣ ይሄ ኮምፒውተር ፕራክቲስ የሚባል ፎልደር አለ ይሄንን ኮምፕረስ ማድረግ ወይንም ደግሞ አሳንሼ ለሰው ለመላክ ከፈለኩኝ ራይት ክሊክ ታደርጋላችሁ ራይት ክሊክ ካደረጋችሁ በኋላ ሴንድ ቱ ሚላል ከዛ ኮምፕረስ ትሉታላችሁ ኮምፕረስ ማለት ካሁን በኋላ ዚፕ ማለት ነው ዚፕ ማለት ነው አሳነሳችሁት ማለት ነው አይታችሁ ከሆነ አንድ ቦታ ላይ ልብሶች አሉ እነዚህ ሰፋፊ ልብሶችን በአየር አማካኝነት
ጨምቆ ላስቲክ ውስጥ የሚጨምር ቴክኖሎጂ አለ ልክ እንደዛ ማድረግ ማለት ነው ኮምፕረስ ስታደርጉት ምን ያደርጋል ይሄኛው አሁን ባዶ ስለሆነ ምንም ዲፈረንስ አይኖረውም ምክንያቱም ፎልደር ውስጥ ምንም ፋይል ስለሌለው ማለት ነው ያ አለበለዚያ ግን ምን ያደርግላችኋል ክሊክ ብታደርጉትና ኦኬ ብትሉት ይሄንን አሳንሶ ትንሽ አድርጎ ሳይዙ ኤክስትሪምሊ ትንሽ ያደርግላችኋል ዜን ትልቁን ፋይል ትንሽ ውስጥ ጨምራላችሁ ያ ባለቤቱ ያገኘው ሰው ምን ያደርገዋል አንዚፕ ያደርገዋል አንዚፕ ማለት አንኮምፕረስ ያደርገዋል እንዴት ነው የሚያደርገው ያ ሰውዬ አንኮምፕረስ የሚያደርገው ለምሳሌ እዚህ ጋር ዳውንሎድ ያደረኳቸው ፋይሎች ካሉ ላሳያችሁ እዚህ ካን ሲሄር ለምሳሌ ወደዚህ ልምጣና ይሄው ኤምኤስ ኦፊስ የሚላልኝ ይሄ አሁን ዚፕ ተደርጓል ራይት ክሊክ አደርገዋለሁ ከዛ ኤክስትራክት ለዋለሁ ኤክስትራክት ማለት ምን ማለት ነው ኤክስትራክት አድርግልኝ ማለት ነው አያችሁት አሁን ተመልከቱ እዚህ ጋር ስንት ሳይዝ እንዳለው 9 ሜጋባይት ነው ያለው እዚህ ጋር ይታያችኋል ኮምፕረስድ ሆኖ ይሄንን ግን ኤክስትራክት አድርግልኝ ብለውና የት ጋር ነው የምፈልገው ማይክሮሶፍት ኦፊስ ልበልልህ እዚሁ ላይ ይለኛል የስ አልኩት ሪፕሌስ ላድርግልህ ያለኝ የስ አልኩት ተመልከቱ ስንት እንደሚል ቅድም 9 ሜጋባይት ነበር ያየነው ኮምፕረስድ ሆኖ አይደል አሁን ይሄን ጨረሰ ኮምፕረስድ ሆነውን ከዛ ኤምኤስ ኦፊስ ልበለው ኤምኤስ ኦፊስ ኦኬ እንድላርገውና በስሙ አሬንጅ አድርግልኝ ኦኬ ኤምኤስ ኦፊስ አያችሁት አሁን ቅድም ስንት ሳይዝ ነበር የነበረው 9 ሜጋባይት ብቻ ነበር የነበረው 9 ነው 9 ምናምን ሜጋባይት ነበር የሚለው 9000 ኪሎባይት ነበር የሚለው እዚህ ጋር ግን አሁን ስንት አድርጎልኛል 9.72 ሜጋባይት አድርጎታል ማለት ነው አያችሁት ብዙ ዲፈረንስ የለውም ግን ፋይሉ ያደገ በመጣ ቁጥር ዲፈረንሱን ፊል ታደርጉታላችሁ ማለት ነው ያ ኮምፕረስ ይባላል ማለት ነው ኮምፕረስ ለማድረግ ራይት ክሊክ ዜን ኮምፕረስ ኤክስትራክት ለማድረግ ራይት ክሊክ ከዛ ኤክስትራክት አረ ሴንድ ቱ ኤክስትራክት ትሉታላችሁ ማለት ነው ይሄኛው ራይት ክሊክ ሴንድ ቱ ኮምፕረስ ነው የምትሉት ተመልከቱ በደንብ አንደርስታንድ አድርጉልኝ እዚህ ጋር መጣው ራይት ክሊክ አረኩት ከዛ ሴንድ ቱ አልኩት ከዛ ኮምፕረስ ፎልደር ነው ምን ያደርግልኛል ማለት ነው ኮምፕረስ ያደርገዋል ማለት ነው ይታያችኋል እዚህ ጋር ኮምፕረስ አድርጉት ኮምፕረስ ያደርገው 9.06 ምናምን ነው የሚለው ቅድም ግን 9.7 ነበር ያንን ማለት አንኮምፕረስ ለማድረግ ራይት ክሊክ ኤክስትራክት ነው የምንለው ማለት ነው እነዚህ ናቸው ስቴፖቹ የተጻፉላችሁ ማለት ነው ኮምፕረስ የሚለው ኮንሰፕቱ ይሄ ነው ማለት ነው ጉድ ናው ዲሊት ለማድረግ ይሄንን ፎልደር በፈልግ ምንድነው ማድረገው ዲሊት ለማድረግ በተለያየ መልኩ ዲሊት ማድረግ ትችላላችሁ ነምበር 1 በጣም አንደርስታንድ ማድረግ ያለባችሁ ኮምፒውተራችሁ ውስጥ ይቺ ፎልደር አለች ይቺ ፎልደር ነች በነገራችን ላይ ሪሳይክል ቢን ትባላለች ምን ጊዜም ቢሆን መጀመሪያ ላይ ያጠፋችሁት ፋይል አውቶማቲካሊ አይጠፋም ሽፍትን ካልተጫናችሁ በስተቀር ስለዚህ ለምሳሌ አሁን እንበልና ተመልከቱ ፓይተንን አለኝ ይሄን ፓይተን የሚባለውን ፎልደር ምን ማድረግ ይችላልው ዲሊት ላድርገው ተመልከቱ እዚህ ጋር ዲሊት አረኩት ፓይተን የሚለውን ፎልደር ክሊክ አድርጌ አም ዲሊቲንግ አለኝ ይታያችኋል ዲሊት አደረገው ኦኬ ኢት ኢዝ ኦልሬዲ ገን ማለት ነው ከዛ በኋላ መመለስ ብፈልግ እዚህ ሪሳይክል ቢን ላይ መጥቼ ደብል ክሊክ አድርጌ እቺን ሪሳይክል ቢን ይሄው ፓይተን የሚባለውን አጥፍቶብኝ ነበር ራይት ክሊክ አድርጌ ሪስቶር ለዋለሁ ስለዚህ ማንኛውም ዲሊት ያደረጋችሁት ነገር እንዳይጠፋባችሁ ከፈለጋችሁ ምን ማድረግ ትችላላችሁ ማለት ነው ሪስቶር ማድረግ ትችላላችሁ ስለዚህ ለማጥፋት ምንድነው የምታደርጉት እንዲያደርጋችሁ ማለት ለማጥፋት ክሊክ ሰሌክት አድርጋችሁ ዲሊት ነው የምትሉት ሰሌክት አደርጋላችሁ ከዛ ዲሊት የሚለውን ትነካላችሁ አር ዩ ሹር ሲላችሁ yes ትሉታላችሁ ኦር ደግሞ ጎትታችሁ እዚህ ጋር መጨመር ማለት ነው አያችሁ ጎትታችሁ ጨመራችሁ ማለት ነው ሪሳይክል ቢን ውስጥ ሊሄድ ነው ማለት ነው አያችሁ እንዲህ ያደረገ ነው ልበለው አለበለዚያ ይወስድብኛል እና እናንተን ማስተምረው ማለት ነው ይሄ ኦፕሽን አለው ድራግ ኤንድ ድሮፕ አለበለዚያ ደግሞ ዲሊት ማድረግ ትችላላችሁ ማለት ነው ይሄ ነው እንግዲህ በአጠቃላይ የፋይልን ፎልደርን በተመለከተ ዲሊት የምናደርግበት ማለት ነው ሌላው ኦፕሽን ደግሞ ምንድነው ዲሊት ለማድረግ የምንጠቀምበት ሜካኒዝም ራይት ክሊክ ታደርጉና ተመልከቱ እዚህ ላይ ልምጣና ራይት ክሊክ ላድርገው ከዛ ዲሊት የሚላልኝ ስለዚህ ብዙ ኦፕሽን አላችሁ ማለት ነው ዲሊት ለማድረግ ዲሊት ማድረግ ቀላል ስለሆነ ማለት ነው ስለዚህ ይሄ ነው ማለት ነው እነዚህ ነገሮች አንደርስታንድ ታደርጉ ፈልጋለሁ ናው ይሄ ፎልደርን በተመለከተ ነው ፋይልስ ማለት ምን ማለት ነው የሚለውን የሚቀጥለው ላይ እናያለን ማለት ነው if you guys have any question you can ask